አንዳንድ ጊዜ ህይወት የምታስተካከፈን ነገር ግራ የሚያጋባ ሆኖ ለማመን የሚከብዶ ነው ይገኛል። አንዳንድ ጊዜ ደስታ ይሁን ሀዘን በረከት ይሁን መርገም የማንለያቸው ነገሮች በህይወታችን ውስጥ ይፈጠራሉ። ብቻም የሁሉ ሆኖ ታዲያ የምንቀይራቸውና የማንቀይራቸው ነገሮች በህይወታችን ይፈጠራሉ። በብዙዎች አይን ሲታይ ዝና እጅግ በጣም መልካምና የሚናፈቅ ነገር ይሁን እንጂ ለአንዳንዶች ግን ፈተና ይሆናል። ኳስ ተጫዋቹ ሊዮኔል አንድሬስ ሜሲ በዓለም ላይ ቢሊዮን ዶላሮችን መሰብሰብ የቻለ እውቅ ተጫዋችና ተወዳጅም ነው። ነገር ግን ዛሬም ማሰማችሁ ታሪክ ከሊዮኔል አንድሬስ ሜሲ ጋር የሚገናኝና ቁርጥ ሊዮኔል አንድሬስ ሜሲን ሆኖ በመፈጠሩ ለማመን የሚከብድ ከባድ ፈተና ውስጥ የገባውን አንድ ግለሰብ ነው በዛሬው ዕለት የማስቃኛችሁ። ይህንን ግለሰብ ቀርቦም ሆነ ርቀው ለተመለከተው ሰው ሊዮኔል አንድሬስ ሜሲ ራሱ አጠገባቸው ያለ ይመስላቸዋል። ሜሲን ቁርጥ መሳዩ ሰው እጅግ አስደንጋጭ ለማመን የሚከብድ ጉድ እያጋጠመው እንደሆነ በተደጋጋሚ ገልጿል። እስኪ ዛሬ ወደዚህ ግለሰብ ጋር ወስጄ የገጠመውን የሆነውን ላስቃኛችሁ። በማይቀይረው ሊዮኔል አንድሬስ ሜሲን ቁርጥ በመምሰሉ የሆነውና የደረሰበትን ነገር እናንተው ሰምታችሁ ፍረዱ። ይህንን ፕሮግራም ስታደምጡ ይህንን ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። በየዕለቱ አዳዲስና አስገራሚ ፕሮግራሞች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን ይደርሷችኋል። ወደዚሁ ሜሲን ቁርጥ መሳዩ ሰው እናቅና። አሁን ይህንን ፕሮግራም እያደመጣችሁ የጎግል መፈለጊያችሁን አውጥታችሁ the most loved person in the world በማለት በዓለም ላይ በጣም የሚወደዱ ሰዎችን ጎግልን ብትጠይቁት ጎግል ከዚህ በፊት በገጹ ላይ የተበረበሩ አድናቆት የጎረፈላቸው የተለያዩ ዌብሳይቶችም በራሳቸው ያደረጉትን የመረጃ ጥንቅር ውጤትና ሌሎችንም በርካታ ጉዳዮችን ዋቢ አድርጎ በሰከንዶች ሽርፍራፊ ውስጥ በዓለም ላይ ይወደዳሉ የሚላቸውን ስሞች በተራ በተራ ዝርግፍ አድርጎ ያወጣል። ታዲያ ከነዚህ በዓለም ላይ ከተወደዱ ሰዎች መካከል የበላዮቹን ረድፎች ውስጥ አንድ ስምን መመልከት ትችላላችሁ። ዓለም በቀጥታ የክብር ስሙ ዘ ጎት ስትል ትጠራዋለች፣ ሊዮኔል አንድሬስ ሜሲ። ይህ በዓለም የተወደደ ከማንም ጋር የማይወዳደር ልዩ ጎል የማስቆጠር ችሎታ፣ ኳስን በብዙዎች መሃል የማሳለፍ አስደናቂ ጥበቡ፣ በረዳትነት የቡድን አጋሮቹን አጠናክሮ በማቆም ችሎታው፣ የእግር ኳሱ ዓለም በመዘወር በርካታ የአርጀንቲና ምርጡ የእግር ኳስ ተጫዋች ዋንጫዎችን፣ በርካታ የላሊጋ ምርጥ ተጫዋችነት፣ ምርጥ የፊፋ ተጫዋችነት፣ በርካታ የአውሮፓ የወርቃማ ጫማ ሽልማቶችን እንዲሁም የፊፋ የዓለም ዋንጫ የወርቃማ ኳሶችን ጠቅልሎ የግሉ ማድረግ የቻለው ሊዮኔል አንድሬስ ሜሲን በገጽም ሆነ በቁመና የሚመሳሰለው ከተለያዩ እናትና አባት መወለዱ ብቻ ሳይሆን ከተለያዩ የዓለም ክፍሎች ላይ የተፈጠሩ ነገር ግን ሳይንሱ አይደንቲካል ትዊንስ ሲል እንደሚገልጻቸው የገጽታቸው መመሳሰል ምናልባት አጠገብ ላጠገብ ቢቆሙ የትኛው ትክክለኛው ሜሲ የትኛው ደግሞ የሜሲ አምሳያ ለመሆኑ መለየት እስከሚያቀት ድረስ ከባድ ፈተና ሆኗል። ይህ ግለሰብ ደግሞ ብቅ ያለው ከወደ ኢራን ነው። ይኸው ሜሲን የሚመስለው ኢራናዊው ግለሰብ ታዲያ ሊዮኔል አንድሬስ ሜሲ በዓለም ከመታወቁና ካሜራ ፊት ብቅ ብሎ በጻና አዋቂው ከመወደዱ በፊት ሰላማዊ ሕይወቱን ይመራ ነበር። ታዲያ ብዙዎቻችሁ እንደምትገምቱት ሊዮኔል አንድሬስ ሜሲን በመምሰሉ ዝነኛ መሆኑን፣ ደስተኛ መሆኑን እንዲሁም ቅንጡ ሕይወት እየመራ መሆኑን ሜሲን መስሎ ማስታወቂያ እየሰራ እንደሆነም ልትገምቱ ትችላላችሁ። ነገር ግን ይህ ሁሉ በተቃራኒው ነው። ይህ ተፈጥሮ በማይገኝ እድል የቀባችው አነጋጋሪው ሰው ሜሲን በመምሰሉ ገጽታውን ተጠቅሞ የሀብት ማማ ላይ ከመድረስ ይልቅ ከአንዴም ሁለት ሶስቴም እጆቹ በካቴና እየተጠፈነጉ ዘብጥያ እንዲወርድ ሆኗል። ለምን ማለታቸው አይቀርም። ተዋወቁት። ይህ ሜሲን መሳዩ ሰው ኢራናዊው ሬዛ ፓራስተሽ ይባላል። ሬዛ ፓራስተሽ ትውልዱ ኢራን ሲሆን ገጽታውን ከሜሲ ጋር እንደሚመሳሰል ያጤኑት አባቱ የአርጀንቲናን ብሔራዊ ቡድን ማሊያ ወደ ቤታቸው በማምጣት እንዲሞክረው ባደረጉበት ቀን ነበር። ታሪኩ ፍጹም ተቀያይሮ በዓለም ደረጃ ወደሚያሳውቀው ምዕራፉ የተሸጋገረው የአርጀንቲናን ማሊያ ከትከሻው ላይ እንዳሳረፈ ሬዛ ፓራስተሽነቱ ደብዝዞ ሊዮኔል አንድሬስ ሜሲን ሆኖ ገኖ መታየቱ አስገራሚ ነበር። ከዚያማ ጥቂት የጸጉርና የጺም መስተካከል ሲታከልበት
ይሄ ሰው ሜሲ አይደለምን በማለት ብዙዎች ተወዛገቡ። በዚህም ድረስ ዝናው በመላው ኢራን ተሰማ። በአርጀንቲና ማሊያ የተነሳው ፎቶ ቫይራል በመሆኑ ዓለምን አጥለቅልቆ ኢራናዊው ሜሲ የሚል ስያሜ ተሰጠው። በአውሮፓውያኑ 2017 ነበር ሁሉም ነገር በድንገት ዝናውም ሁሉም እንደ ጎርፍ የመጣው። ፈረንጆች ኢን ዘ ብሊንክ ኦፍ አን አይ በማለት ነገሮች አይንን ከድኖ እንደ መክፈት ባለ ቅስፈት ነገሮች እንደሚቀያየሩ እንደሚገልጹበት አባባላቸው ሁሉም በቅጽበት ህይወቱ ተቀያየረ። በርካቶች የሚመኙትን ነገር እንዳለው ለማረጋገጥ በለበሰው የአርጀንቲና ማሊያ ጎዳናውን ሲቀላቀል ለማለፍ እስከሚቸገር ድረስ መቼ ነው ሜሲ ወደ ኢራን የመጣው ብለው በየመንገዱ ይጠይቃሉ፣ ይገፈታተራሉ፣ ከእርሱ ጋር ፎቶ ለመነሳት እዚህም እዚያም ይሻኮታሉ። አሁን ላይ በመንገድ መራመድ እስከሚከብደው ድረስ በየጎዳናው ከእርሱ ጋር ለመታየት ከእሱ ጋር ፎቶ ለመነሳት የሚጋፋው ሰው ብዙ ነው። ነገር ግን ይህ እንደ ፀሐይ ያንጸባረቀ የሚመስለው ሜሲን ሆኖ የመፈጠሩ ነገር በሕይወቱ መሸከም እስከሚችለው ድረስ ያንገላታውን የዝናብ ናዳ ያወረደበት ብዙም ሳይቆይ ነበር። በስፔን የሚገኘው እጅግ ተነባቢ ተወዳጅ የሆነው ጋዜጣ የመገናኛ ብዙሃን ተቋም አንድ ዘገባን ይዞ ብቅ አለ ስለዚሁ ግለሰብ። ዘገባው በቀጥታ እንዲህ ቃል በቃል የሚነበብ ነበር። በ25/06/2019 የታተመው በኢራን የሚገኘው ገጽታው ከሊዮኔል አንድሬስ ሜሲ ጋር ፍጹም የተመሳሰለ ሰው ይገኛል። ይህም በመሆኑም የገጽታው መመሳሰል ላልተገባ ነገር በመጠቀሙ የትክክለኛውን ሊዮኔል ሜሲን ስም በሚያጎድፍ መልኩ ስሙን እየተጠቀመበት ነው በማለት ይገልጻል። እኔ ትክክለኛው የዓለም የእግር ኳስ ቁንጮ ሜሲ ነኝ ብሎ በመደለል ከ23 የሚልቁ ኢራናውያን ሴቶች ጋር አንሶላ ተጋፏል በሚል ጋዜጣው በዚሁ ዘገባው ሸፈነ። ይህ ዜና ከተሰራጨ በኋላ ታዲያ የዓለም ትችት ውርጅብኞች ወደዚህ የሜሲ ተመሳሳይ የሆነው ሬዛ ፓራስቴሽ ላይ ይወርድበት ጀመር። ነገሩን ይበልጥ እንዲጋጋል ያደረገው የወጣበት ሀገር ኢራን በዚህ ጉዳይ ላይ ጠበቅ ያለ ሕግ ከመኖሩ ጋር በተያያዘ ነበር። በሀገሪቱ ውስጥ ከትዳር ውጪ ከሴቶች ጋር የሚደረግ ማንኛውም ጾታዊ ግንኙነት በጥብቅ የተከለከለ ከመሆኑ ጋር በተያያዘ በመላው ኢራን ምድር ላይ አነጋጋሪነቱ ቀጠለ። ሜሲን በመምሰሉ አማሎ አልጋ ላይ አደረሳቸው የተባሉ ሴቶች እውነት አምነው አብረው ተኙ ወይስ የመገናኛ ብዙሃኑ ቫይራል የሚወጣ ርዕስ በመፈለግ ሆነ ብለው ቫይራል እንደሚወጣ እርግጠኛ የሆኑበትን ርዕስ በመምዘዛቸው ነው የሚለው አነጋጋሪ ነው። ምክንያቱም እርሱም ለተሰነዘረበት ትችት በማህበራዊ ትስስር ገጹ እንዲህ ሲል ጻፈ። ይህ የተቀነባበረና እይታን ለማግኘት የተደረገ የሐሰት ዘገባ ነው። እኔ 23 ሴቶችን ሊዮኔል ሜሲ ነኝ ብዬ አታልዬ አብሬያቸው አልተኛውም። ዘገባውም ሆነ ተብሎ የሜሲን ስም በማሳየት እይታን ለመስራት ጋዜጣው ያደረገው የተሳሳተና ሆን ተብሎ የተሰራ ዘገባ ነው ሲል ተከላከረ። የኢራናውያን ሴቶች እንደዚህ ባለው መንገድ ከወንድ ጋር ይቀራረባሉ ሲባል የማይታሰብ እንደሆነ ብዙዎችም ሐሳባቸውን ሲሰጡና ሲደግፉትም ታይተዋል። በእኔ እምነት ይህ የውሸት ዜና ማሰራጨት ይቅር የማይባልና ከባድ ወንጀል ነው። ነገር ግን እኔ ኢራናዊ እንደመሆኔና ዜናውም ከፈረንሳይ እንደመሰራጨቱ ይህን ጉዳይ ተከታትሎ ወደ ፍርድ ቤት የሚያቀርብ ዓለም አቀፍ ጠበቃ የለኝም። ይህ ዜና ስራዬንና ማህበራዊ ሕይወቴን ጎድቶታል ሲል የተሰራው ዜና ክብደቱን ገልጾ ነበር። አክሎም ራሳችሁን በእኔ ቦታ አድርጋችሁ አስቀምጡት እስኪ። እንዲህ አይነት ነውር አልፈጽምም። ነውር የማልፈጽመው ደግሞ እኔ ሙስሊም ስለሆንኩ ነው። የምኖረውም በሙስሊም ሀገር ነው ሲል ገለጸ። ለመሆኑም እንዲህ አይነት ወንጀል በእኛ ሀገር የሞት ቅጣት ሊያስፈርድ እንደሚችል ስንቶቻችሁ ታውቃላችሁ? ሲል የነገሩን ክብደትም አስረዳ። ለወትሮ አድናቆት በየመንገዱ ይጎርፍለት የነበሩት የትስስር ገጾቹን የመልእክት ሳጥኖችም በማስፈራሪያ ዛቻና ስድብ አዘል መልእክቶች መሞላት ጀመሩ። የኢራን ፖሊስም ዜናውን መዛመቱን ተከትሎ ከአንድም ሁለት ሶስቴ እጁን በካቴና ጠፍንጎ በማረፊያ ቤት ቆይቶ ነገሩ እንዲጣራ ተደረገ። ነገር ግን ውንጀላው ሁሉ ትክክል አልነበረም። ዜናው ከ23 ሴቶች ጋር ተኝቷል ይበል እንጂ አንድም ከሱ ጋር ሊዮኔል ሜሲ መሆኑን አምኜ ተኛው የምትል ሴት አቤትም አላለችም። በመጨረሻ ነፃ እንደሆነ ይነገረው እንጂ በአንድ ወቅት እውቅ፣ ተወዳጅ፣ ተደናቂ አድርጎት የነበረው ጉዳይ ራሱን መልሶ ሕይወቱን ከባድ ጭንቀት ውስጥ የጣለ አደረገበት። የዚህ ሜሲን መሳዩ ግለሰብ ፈተና በዚህ አበቃ እንዳይመስላችሁም። ከዚህ ሁሉ ውዝግብና ውጣውረድ በኋላ
راك لمالت بميل وده روسيا بياك انام ايهونا ميسين يممسلوت آت آتك التلوتنا برنا ازيام بروسيا بغودانا وچلاي بيامن قدو يابران فوتون النسات اياك اوچم الكرر لتم نگر جن كزيا يباسي نگر يتفترو بروسيا يادرگو كويتان اقبادو وده اگر روسي ملس يتدرگبت كل كلاسي هون بوقتو ارجنتينا نا ايران باند ميدالاي تچ اوتو ايران بمشنفو يه ميسين مسايو يه اگراتشون زيگا اونتم اندت ككلن يومي سيساي قبلو تالكرم وده اگراتشن اندات قباسيلو اميگريشن لج امر بسفيو انداغلا انداغلالوت سپورتاوي نگروچن يميزقبو گول 90 زقبو تام ببنال يهو لاتشون گديم هيواتكو اندان دي من اندم تتلبن اناوكم